ሰላም እንደምን እንደምንቆያችሁ የተከበራችሁና የተወደዳችሁ የዜናችን ተከታታዮች ከአፋር ብዙሀን መገናኛ ድርጅት አለተሰኞ ነሐሴ 30 የተመራረጡ ዜናዎችን ይዘን ቀረብን ዜናዎችን ወደ እናንተ በማድረስ አብሬያችሁ ቆይታ የማደርገው አማኔ ሱፍንኝ አብራችሁን ሁኑ በቅድሚያም አቶ ደመቀ መኮንን የአባይ ተፋሰስ አባል ሀገራት ፍትሐዊ አጠቃቀም ላይ ትብብራችሁን እንዲያጠናክሩ ጥሪ አቀረቡ ምክትል ጠቅላይ ና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የአባይ ተፋሰስ አባል ሀገራት ና ምክንያታዊ አጠቃቅም ላይ ትብብራቸውን እንዲያጠናክሩ ጥሪ አቀረቡ የአባይ ተፋሰስ የላይኛው አባል ሀገራት የመጀመሪያው ከፍተኛ የትብብር ኮንፈረንስ በአዲስ አበባ መካሄድ ጀምረዋል አቶ ደመቀ መኮንን ጉባኤውን በይፋ በከፈቱበት ወቅት ባስተላለፉት መልክ የተፋሰሱ አባል ሀገራት ለፍትሐዊና ምክንያታዊ አጠቃቀም ላይ ትብብራቸውን እንዲያጠናክሩ ጥሪ አቅርበዋል የአባይ ወንዝን በፍትሐዊነት ለመጠቀም ምሁራን ተጽዕኖ ፈጣሪዎችና ጋዜጠኞችም በሙያቸው የበኩላቸውን አበርክቶ እንዲወጡ ጠይቀዋል የአባይ ወንዝ የአየር ንብረት ለውጥ ተጽዕኖ እያደረሰበት በመሆኑ ሁሉም አባል አገራት የወንዙን ደህንነት ለመጠበቅ የበኩላቸውን ሚና ሊ ወጡ ይገባል ብለዋል የታላቁ የኢትዮጵያ የህዳሴ ግድብ የኤሌክትሪክ ሀይል ማመንጨት መጀመሩ ጠቀሜታው ለኢትዮጵያ ብቻ ሳይሆን ቀጠናዊ ጭምር ነው ብለዋል በጉባኤው የላይኛው ተፋሰስ አባል ሀገራት ተመራማሪዎች የቀድሞ ሚኒስትሮች ጋዜጠኞች እና ተጽዕኖ ፈጣሪ ሰዎችም ታድመዋል ሲል ፋና ብሮድካስቲንግ ኮርፖሬት ዘግበዋል በአሜሪካ አውሮፓ ና አፍሪካ የሚኖሩ ዲያስፖራዎች በኢትዮጵያ ወቅታዊ ጉዳዮች ላይ ተወያዩ በማህመር ሴድ ቀጥሎ ይቀርባል በአሜሪካ አውሮፓ አፍሪካ የሚኖሩ ዲያስፖራዎች በኢትዮጵያ ወቅታዊ ሁኔታዎች ላይ ተወያይተዋል ዲያስፖራ የኢትዮጵያ ጥቅም በሚያስጠብቁ ጉዳዮች ላይ ያላቸውን ተሳትፎ ወግንና እንዲያጠናክሩ ጥሪ አሜሪካ የ የኢትዮጵያ አምባሳደር ስለ ሺ በቀለ በአሜሪካ ከሚገኙ የፐብሊክ ዲፕሎማሲ ና አድቮኬሲ ተቋማት መሪዎች ጋር በወቅታዊ ሀገራዊ ጉዳይ ላይ በየነ መረብ ውይይት አድርጓል ኢትዮጵያ መንግስት አሁንም ለሰላም የማይወላውለው አቋም እንዳለው አስረድተዋል ዲያስፖራው የሽብር ብድኑ ሀሰተኛ ፕሮፓጋንዳና ወረራ ከማጋለጥ አንጻር ያከናወናቸው ያላቸውን ስራዎች አስመልክቶ ግምገማ መደረጉንም በአሜሪካ የኢትዮጵያ ኤምባሲ መረጃ ያመላክታል በተጨማሪ በፈረንሳይ ስፔን ፖርቹጋል ና ሞኖኮ የኢትዮጵያ አምባሳደር ሄኖክ ተፈራ በሀገሪቱ ከሚገኙ ዲያስፖሮዎች ጋር ጦርነቱን በተመለከተ በሰላማዊ መንገድ መፍታት የተደረገውን ጥረት በበየነ መረብ ተካሂደው ውይይት አስረድቷል ህወሀት ግን አሻፈረኝ ብሎ ጦርነቱ እንደከፈተ አምባሳደር ማስረዳታቸውን ከኢዚ አያገኘ ነው መረጃ ያመላክታል በተመሳሳይ በደቡብ አፍሪካ የኢትዮጵያ አምባሳደር ሙክታር ከድር በክዋዙ ናታል ግዛት ፒተር ማርተስበርግ ከተማ ከሚገኙ ኢትዮጵያ ዲያስፖራ ማህበረሰብ አባላት ጋር በወቅታዊ ሁኔታዎች ላይ ውይይቱ ማድረጋቸውን ገልጿል ዲያስፖራዎቹ በአንድነት በመቆም ኢትዮጵያ የገጠማትን ፈተናዎች ሻ ገር አስፈላጊውን ድጋፍ እንደሚያደርጉ መግለጻቸውንም አመልክቷል ሊዝ ቀጣይ የብሪታንያ ጠቅላይ ሚኒስትር መሆናቸውን ተረጋገጠ መሐመዱ ሊሳ ተጨማሪ አለው ሊዝ ቴሬስ አዲስ አና ቀጣዩ የብሪታንያ ጠቅላይ ሚኒስቴር መሆናቸው ተረጋገጠ በሀገሪቷ ፓርላማ አበላጫ መቀመጫ ያለው ወግ አጥባቂ ፓርቲ መሪ አድርጎ መመረጡን ተከትሎ ቀጣዩ ጠቅላይ ሚኒስትር መሆኗ ተረጋግጧል ቴሬስ ተፎካካሪያቸው የሆነውን ሪስ ሱናክን በማሸነፍ መመረጣቸው ቢቢሲ በዘገባው አመላክቷል በምርጫውም ቴሬስ 81326 ድምጽ ያገኙ ሲሆን ሬስ ሱናክ ደግሞ 6339 ድምጽ አግኝተዋል ነው የተባለው እጩ ጠቅላይ ሚኒስትሯ ቴሬስ የፖለቲካውን አለም ከመቀላቀላቸው በፊት ይህ ሂሳብ አያያዝ ና የኢኮኖሚ ባለሙያ ሆነው ሰርተዋል ለመጀመሪያ ጊዜ የፓርላማ አባል ሆነው የተመረጡት ደግሞ እንደ ፈረንጆቹ አቆጣጠር ሀያ አስር ላይ መሆኑ ታውቋል የሀገሪቱ የውጭ ጉዳይ ሚኒስትር ና ምክትል ገንዘብ ሚኒስትር ና ቤት ሚኒስቴር በመሆን በተለያዩ የመንግስት ሀላፊነት ቦታዎች አገልግለዋል ሊዝ ቴሬስ ባለትዳር ና የሁለት ሴት ልጆች እናት መሆናቸውም ተገልጿል ጀርመን የሀይል ውጭን ለመቀነስ የ65 ቢሊዮን ዩሮ ማገገሚያ ይፋ አደረገች ሪፖርተራችን አሊ አብደላ ተጨማሪ አለው የጀርመን መንግስት እየጨመረ የመጣው የኃይሉ ጭል ለመከነስ የ65 ቢሊዮን ዩሮ ማገገሚያ መመደቧን አስታወቀች ጀርመን ገንዘቡን ይፋ ያደረገችው አውሮፓውያን በሩሲያና ና ዩክሬን ምክንያት ከኃይል አክርቦት ጋር እየታገሉ ባለበት ወቅት መሆኑን ነው የተገለጸው ይፋ የተደረገው ገንዘብ በሀገሪቱ ከዚህ ቀደም ከተመደቡት የሚበልት ሲሆን ለዜጎች የነዳጅ ደጎማን ጀምሮ የግብር ፎይታና ና ነሳ የትራንስፖርት አክርቦት የሚያካትት ነው ተብሏል የጀርመን መርሃ መንግስት ኦሌፍ ሾልዘም በማገገሚያው በተለይም ዝግተኛ የኢኮኖሚ ግብ ያላቸው ተማሪዎች ና ቱሮተኞች የደጎማ ተጠቃሚ እንደሚሆን ተነግሯል ከዚህም ባለፈም ወደ 9000 የሚጠጉ ከኃይል አቅርቦት ጋር የሚሰሩ ተቋማት የግብር ያገኛሉ ነው ያሉት ወደ አውሮፓ የሚገባው የሩሲያ ነዳጅ መከነሱን ተከትሎ የነዳጅ ዋጋ በከፍተኛ ሁኔታ ጀምሯል በዚህ ሰቢያም በርካታ የአውሮፓ ሀገራት ከኃይል አቅርቦት እና ዋጋ መጨመሩን ጋር ተያይዞ ፈተና ውስጥ ገብቷል ነው የተባለው የህብረቱ አባል ሀገራት መሪዎችም በጉዳዩ ላይ የፊተኛው አርብ ይመከራል ተብሎ እንደሚጠበቅ ቤቢሲ ና አልጀዚራ በዘገባቸው አመላክቷል ተመልካቾቻችን የተመራረጡ ዜናዎቻችን እስካሁኖቹ ነበሩ አብራችሁን ስለቆያችሁ እያመሰገንን መልካም ጊዜ